ወይኔ አና መለጠ ነው ሞት ወጣው ደስ ይሉት በጣም ደስ ይሉት ይጣጣር ግን ለከብት ከብት ይጣጣል አይ ጫውነት ያለው አዎ شالا شالا هيك يلبس يا تبولو كيف اه ساونا اوكي ساونا نزلو اوه بتاعو نو ميامرو بتاعو ميامرو ዛ ሰው ቸሉበት ወደዛ ነው ፍሮ እይ ጫው ነው አይጣጣም አዎ ጫው ነው አዎ ማይሹ ሲያምር ቢታይ ሻላ በይሲ ሻላ ስንት ደስ ይታለው ስምንት ረገደ ትልቁ የትኛው አይታየም ጭራሽ አይታየም ትንሽ ሆና የምታየው ከርቀት ነው እሱ አልፎ እሱ አልፎ አይደለም አይደለም ትልቁ እሱ ገና በረከት ስለሆነ ነው ዳምና እንታለው ሁሁ ከዚህ ማከለም አልኩት እንዴ እንዴት እንዴ እዚህ ድረስ መጥቼ ሳልመረቅም እንዴት ይላል? ካናሉ ትንሽ ለየት ያለ ነው። ያታ ከዚህ ከተራራው ጀርባ ያለው ነው። ይሄ ተራራ ነው የሚያያችሁ። ያታ ማሻአላ ማሻአላ ይሄ እዛ ጋር ፍሎሃለ ፍሎ ጋር ደግሞ ይደን ነው ያለው። ምጻሉ ኦሮፖሎ ኦ እንዳልጭ ሳርለን እንደዚህ ጋር ነው ይስማል ኦ ማይ ጋድ እንዴ በቃ ውሃ ውስጥ መግባት ራስ ያስፈልግም ውሃ ውስጥ ራስ መግባት ያስፈልግም ባይት እንደዚህ ነው ከቆዳ እዛው ትቀልዳለህ ትቀልዳለ እናት ለስማ እንዲህ መጣይ ፎቶን ፎሎክ ይመጣራሱ አዎ ለስማ ይሄ መታደል ነው ይታውቅ ይታውቅ ሻላል አዎ እንፎሎቱ ኮራቱ ይመጣ እንደ በጅሽ እንዳንደክ በጣም እንትን ያለ ነው አዎ ይቀጥላል ይጣፍሳል
ይኮ ያው ሲንተከተ ከዚህ ጋር ይሄ ነው ዋናው እንግዲህ ያው ይሄ በደንብ አድርጎ ነው የሚያወጣው። ድምፁ ራሱ ጎል ሚጣ ይዛት ነው ሚጣ ነው። አዎ ይዞ መጣልኝ። ምኑን ሚጣይ? አገራችን እኮ በጣም ቻንጃ ዋናው አንድ ነው። አዎ በሰካ እንትና የወጣት ከተማውን ከዘጋ የባቡር መንገዱ ምናምን ዘጋ። ታጠቤ በጣም ለፎሮፎር ምናምን ብለው ጨው በቀርክ እነዚህ ያ ማረሱ ይምሳል። በጣም አረፋ ነው። ሳሙና አትቀባም ብለን በስ